እንኳን ደህና መጣ። እንኳን ደህና ቆየሽኝ ቆያችሁኝ። እሺ፣ ለሰባተኛው ለጉሙ አዋርድ እጩ ተመራጭ በመሆንክ እንኳን ደስ አለ። እንኳን አብሮ ደስ ያለን። በሰባተኛው ጉሙ አዋርድ ላይ የቁራኛ ፊልም በ12 ዘርፎች እጩ፣ አንተ ደግሞ በዋናነት በሁለት ዘርፎች እጩ ተመራጭ ሆነሃል እና ምን ተሰማት? በጣም ደስ የሚል ነገር ነው። ሰው ብዙ ስራ ከሰራ በኋላ የፊልም ስራው ድካም አለው፣ ብዙ ከደከምን በኋላ እንደዚህ አይነት እውቅና ማግኘት እና ለዚህ መታጨት ትልቅ ደስታ ነው። በተለይ በሁለቱም ዘርፍ ዳይሬክቲንግ እና እንግዲህ ስክሪፕት ራይቲንግ ጥሩ ነው። እንግዲህ እስቲ የሚሆነውን እናያለን። እሺ፣ ይህ የጉሙ አዋርድ ሽልማት በመዘጋጀቱ ለፊልም ኢንዱስትሪ ምን ይጠቅማል ብታስባለህ? እንግዲህ እንደዚህ አይነት እንደ ጉሙ አይነት የፊልም አዋርድ እና ፌስቲቫል እና እንደዚህ አይነት እውቅና የመስጠት እንቅስቃሴ ለፊልም ኢንዱስትሪው በጣም ያበረታታል። ባለሙያዎች ስራውን ገምግመው ሲያዩት እያንዳንዱን ዘርፍ ማለት ነው። እንግዲህ አንድ የተደከመበት ስራ በባለሙያዎች ሲታይ ደስ ይለዋል። ያ የደከመበት ሰው አዋቂ ሰዎች አይተውት መዝነውት እውቅና ይገባዋል፣ ሽልማት ይገባዋል የሚለው ነገር ሲታይ እና ሲታወቅ ደስ ይላል። ለሚቀጥለውም ስራ ያነሳሳል፣ ያበረታታል። ኢንዱስትሪውም በቁም ነገር እየታሰበና እየታየ መሆኑ ይታወቃል ማለት ነው። በዛ መልኩ እንግዲህ ብዙ ጠቀሜታ አለው ብዬ ነው የምለው። ምን ቻሌንጆችን ገጠመክ? አብሶ በዳይሬክቲንግ ላይ ምን ቻሌንጆች? እንግዲህ ብዙ ነገሮች ናቸው። አንድ ሁለት ብዬ ልዘረዝራቸው አልችልም፣ ግን በዋናነት ያነሳነው ርዕሰ ጉዳይ ትንሽ ከበድ የሚል ነበረ። ቁራኛዬ ከመቶ ዓመት በፊት የነበረ ታሪክ ነው። እንደ ጸሐፊም እንደ ዳይሬክተርም ሆኜ ሳስበው ያን ነገር እንግዲህ ያን ታሪክ በዛ አውተንቲሲቲ ወይም ብቃት በወቅቱ እንደነበሩ ሰዎች ሲኖሩ፣ ሲተውኑ፣ ሲነጋገሩ፣ ሲሟገቱት፣ ቅኔውንም ሲዘርፉት በዛ አይነት ጥልቀትና ብስለት እውነታ በሚመስል መልኩ አገኘዋል ወይ የሚለው ነገር በጣም ከባድ ነበረ። ስለዚህ መቶ ዓመት ወደኋላ ትራንስፖርት ማድረግ ነበረብኝ ራሴ። ወደዛ ሄጄ መዛግብቶች ሳገላብጥ፣ ሳጠና፣ ስነ ቃሉን ሳነሳ፣ ስጥል ይሄ አይሆንም፣ ይሄ ሞደርን ነው፣ ይሄ ድሮ አይመስልም የሚለውን ነገር ስንፈትሽ፣ በኋላ ደግሞ ስክሪፕቱ ከተስተካከለ በኋላ ትወና ላይ ሲተውኑ በትክክል ያ ነገር አልመስል ሲለን ተደጋግሞ ሲሰራ በጣም ብዙ ድካም ነበረው። መጨረሻ ላይ ግን መጣ። ከባድ ስራ መርጠን በመጀመሪያ ጥሩ የፊልም አጻጻፍና የፊልም ዳይሬክቲንግ መማር በመቻሌ ራሴ እንደ እድለኛ ቆጥረዋለሁ። ቀላል ስራ ቢሆን ኖሮ ጥሩ ነበር ለጀማሪ፣ ግን ከባድ ስራ አንስተን ጥሩ የትምህርት እድል አግኝተናል። ስራውም በህዝብ ዘንድ ተቀባይነት አግኝቷል። ያ በጣም አስደስቶናል። ውጤቱ ምን ይጠብቃል? ከውጤቱ እንግዲህ አላቅም። ብዙ ተወዳዳሪ እንዳለ ብዙ ፊልም እንዳለ ነው የማውቀው። ቢያንስ ስክሪፕቱ ላይ በጣም ስለደከም የስክሪፕት ሽልማት ባገኝ ለእኔ በቂ ነው። በተጨማሪ አብሮኝ በጣም ፊልሙን ይሰራ የነበረ ጎንጤን ሆኖ የተወነው ተስፋዬ ማም ብዙ ሽልማቶች፣ አንዳንድ ሽልማቶች ነበሩ በከተማ ላይ ሊያዩት አልቻሉም። የፊልሙ ዋና ምሰሶ ግን እሱ ነው እና ዛሬ እንዲያው ከኔ ይበልጥ እሱ ሽልማት ያገኝ ይሆን? አንታጎኒስት ነው የሚሰራው፣ የጎበዜ አጥቂ ሆኖ ነው የሚሰራው። ጥሩ ያልሆነ ካራክተር ነው የሚጫወተው፣ ግን ፊልሙ ያለ እሱ ህልውና አልነበረው እና ፊልሞች እንደዚህ አይነት ካራክተር ለሽልማት ያዩ ይሆን የሚል ተስፋ አለኝ። እስቲ እነዚህ ነገሮች እያሰብኩ ነው ዛሬ የመጣሁት። እሺ፣ በጣም እናመሰግናለን። መልካም እድል ተመኘው። ተማሪ ወይ ቅኔ ሚስትህን እፈልጋት። በእንተ ስብሐተ ማርያም ያዛት፣ አትተዋት። ጋሼ አለሜ ተቆናኛት። ወደ እጩዎቹ እንሂድ። ሶስተኛው አይን ኤርሚያስ ታደሰ፣ ተፈጣሪ ኤፍሬም ተክሌ፣ ኪያ ቸርነት ፍቃዱ፣ እንሳሮ በላይ ጌታነ፣ ቁራኛዬ ሞገስ ታፈሰ። አመቱ የጉማ ምርጥ ፊልም ጽሁፍ ቁራኛዬ። ሞገስ ታፈሰ።
በጣም ያስፈራል። በጣም ደስ ብሎኛል። አመሰግናለሁ። እንደ ቁራኛ አይነት ርዕስ ለማንሳት በጣም አስፈሪ ነገር ነበር። ብዙ ሰልፍ ዳውት 100 አመት ወደኋላ ሄዶ 4 አመት አንድን ታሪክ መጻፍ በጣም ከባድ ነበር። 11 ጊዜ ደጋግሞ ማረም በጣም ከባድ ነበር። በኋላ ግን ውጤት አምጥቶ እንደዚህ ሳይ በጣም ደስ ብሎኛል። በጣም ከፍተኛ አቀባበል አግኝቷል። ብዙ እውቅና አግኝቷል። ደስ ብሎኛል። በጣም አመስገን ምፈልገው የቁራኛዬን ክሩ ነው። ወጣት አርቲስት ውስጡ ከፍተኛ የአርት ጥማት ያለው መሸነፍና እጅ መስጠት የማይፈልግ እስከ መጨረሻ ድረስ መስዋዕትነት የከፈለ ቼሪሽድ ሜሞሪ ይባላል። ሁልጊዜ የማስበው አይነት የህይወት ስብስብ ነው። በዛ ተቆራኝተናል። በጣም አመስገን ፈልጋለሁ የቁራኛዬን ክሩ። ቤተሰቤን ማመስገን ፈልጋለሁ። ውድ ባለቤቴ መገኘት አልቻለችም። በጣም እሷን አመሰግናለሁ። ከሁሉም በላይ ግን ፈጣሪን እግዚአብሔርን በጣም አመሰግናለሁ። ጉማን በጣም አመሰግናለሁ። እግዚአብሔር ኢትዮጵያን ይባርክ። ሁላችሁንም አመሰግናለሁ። አሁን የምርጥ ረዳት ወንድ ተዋናይ እጩዎችን ቪዲዮ እንመለከታለን። የአመቱ ምርጥ ረዳት ተዋናይ አሸናፊ ቁራኛዬ ተስፋዬ ይማም። አንዳንድ ቦታዎች ላይ እንግዲህ ኮረጆም ተገልብጦ ይሁን አላወቅንም፣ ያላመንበት አሸናፊ ተሸንፈናል። በዚህኛው በአንደኛና በሁለተኛው አሸንፈናል። እናንተንም ከጉድ ወጣችኋል። ሸላሚዎቹም እንጂ ነውጥ ሊነሳ ነበር። እኔ ባልሸለም ነውጥ ሊፈጠር ነበር። ለማንኛውም ይህን ሽልማት በማግኘቴ በመጀመሪያ ለዚህ ሽልማት ያበቃኝን አላህ ሱብሃነሁ ወተዓላን አመሰግናለሁ። አልሐምዱሊላህ ረብል ዓለሚን። አላሁ አክበር። በመቀጠል እዚህ ቦታ ላይ እኔ ለሁለተኛ ጊዜ ነው እንግዲህ ጉማ ሲሸለም በክብር ፊት ለፊታችሁ ቆሜ ላከበራችሁኝ እዚህ አዳራሽ ላይ ያላችሁ ሁሉ የኪነ ጥበብ ቤተሰቦች ምስጋናዬን አቀርባለሁ። ቁራኛዬ ፊልም እንዲህ በቀላሉ ከተማ ውስጥ የተሰራ አልነበረም። ዳገቱ ላይ ያለ ቴዲ አፍሮ ዳገት የት አይቶት ነው? ዳገትን በነገር ነው። ዳገት ቁልቁለት ወርደን ወጥተን እያለቀስን ነው ቁራኛዬ መስራት አለበት ስለተባለ መስራት በቃ ፊልም ከሰራን ቁራኛዬን መስራት ያለብን ብለን ቀን ቀን እያለቀስን እየዋል ማታ ማታ እርስ በርስ እየተጽናናን ነው ቁራኛዬን ሰርተን የጨረስነው። ስለዚህ ለዚህ ላበቃን ለቁራኛዬ ክሩ ለዛሬው ዕለት ስለበቃን ሁላችሁንም አመሰግናለሁ። ጨረስኩ እንግዲህ ጨርሻለሁ። ጉማ አዋርድስ ኢትዮ ፊልምስ እና ዮናስ ብርሃነ መዋ የአመቱን የምርጥ የፊልም ዳይሬክተር ሽልማት ለመስጠት ስለጋበዛችሁኝ ትልቅ ክብር ይሰማኛል። አሁን የምርጥ ዳይሬክተር እጩዎችን ቪዲዮ እንመልከት። ምርጥ ዳይሬክተር ተፈጣሪ ነው። ይሁን ድረስ አንድ ነው።
ሶስተኛው ባል ኤርኔስት ታደሰ እንሳው ምስጋና ጽናፉ ቁራኛዬ ሞገስ ታደሰ ወጣት በስተመርሽ የጉማ የዓመቱ ምርጥ ዳይሬክተር ሞገስ ታደሰ ቁራኛዬ። በጣም ደስ ብሎኛል። አመሰግናለሁ። ቴንክ ሶ ማች። አመሰግናለሁ። እንኳን አደረሳችሁ። ምርጥ ተስፋ የተጣለበት ወንድ ተዋናይ ቪዲዮን እንመልከት። ተስፋ የተጣለበት ወንድ ተዋናይ የቆሎ ተማሪውን ያዘው ቁራኛዬ ዘሪ ሙላት። አመሰግናለሁ። እኔ ዘሪሁን አለሁ አይመስልም ነገረው። እሱ ወደ ውጭ ሀገር ስለሄደ አንተ ተቀበልና ወሰደው አፉ ብያለሁ አለኝና ለዚያ ነው። ና እናመሰግናለን። አመሰግናለሁ። በአጋጣሚ ላመስግን ፈልገው የዮናስ አባትን ብራና መዋል ነው። ከብራና መዋል ሳመሰግን የኔ አባትን ከታት ምርጥ ለጨርስ 11 ክፍል 19 ጨርስ ከያልኩኝ ተማርናለኝ። አንድ ማረጋቸው ይሄ ነው። እንደድለው ነው አንድ ያረጋቸዋል። አንድ ሰው ለያሉ ለልጁ ህልም ሲሞት ማለት ቀላል አይደለም። እንዳባት እያለቀስኩ ነበር ቀደም ሲያወራ አዝኛለሁ። በጣም ተሰብሬያለሁ። ግን በጣም ደስተኛ ነኝ ስለተጋበዝኩ። በዚህ መሀል ማመስገን የምፈልገው ዮናስ ደከመኝ ሰለቸኝ ሳይል ለዚህ ለኢትዮጵያ ፊልም እድገት ተማሙቷል፣ ታግሏል። እኔም እዚህ ቦታ እንድገኝ አድርጎኛል። አምላክ ክብር ይስጠው። ይበቃ። ምርጥ ፊልም ተፈታሪ ነቢዩ እንድሪያስና ኤስሆንት ቋንቋ ሞገስ ታደሰ እንሳ የአመቱ ምርጥ አሸናፊ ፊልም ተብሎ የሚሰየመው ቁራኛዬ። አመሰግነው። እንግዲህ እንደዚህ አይነት ዕውቅናዎች ለሚከተለው ስራ እንግዲህ የሞራል ስንቅ ይሆኑናል። ሁላችሁንም የጥበብ ቤተሰቦች ከልብ እናመሰግናለን።